على الطبران تجعله ركض ملتك نونا يتيب قال ملتك نونا نبرجن لا إيه نمرك عنده ونجل عزمتا تجعليه أجعى فتا كتبتا أجعليه الملتك شتك عوامل أجعى دورا يجعى فتا ليه وصدفتا ساريا تكتل أجعى يدرتس يجعى الملتك شعوانا يلن من كاولا يمن نيزو يعني من صالنا من من لا جسال شارك نفسه جن يعني صالنا من لا شوالو لور لا إذا لبال سريدي بوك النبي إبوش لنبينا ريدي لبال سريدي بوك فارنا ندوبا إبوش لنبي لكن دم السجاة سنمون لنا لله أنا أعداد سكوتا ريانا أي ساجا أن يوم اللي يدنا جروا نسيب اللي يدنا موشاشو عال فتن لاشو Hallelujah, oh, I follow the outcome of the wishing of the Hallelujah. Oh, I hear you, I can live while I see the wishing of the Hallelujah. Hallelujah. And you can write the Torah. You got it, the real Isma, Tepegano, Tepegano, and the idea and the idea to make the diet and the religion of the Torah. Connecticut, അമേരിക്കാന ജാഗ്രതയ്ക്കുള്ളു എന്താ അമേരിക്ക കൃത്യമായ എന്നാ കാലിത്തന്ത്രാഗ്രതയ്ക്കുള്ളു ആന്റാ പാർട്ടിയും അയ്യത്തന്നെ ചെയ്തു അമേരിക്ക ምንድነው ነገሩ ብለው ሲጠይቁ እዛ ቤተ ክርስቲያን አካባቢ መናፍቃን የታምራት የሚያደርጉ ድንቅ ታምራት የሚያደርጉ መናፍቃን እንትን አዘጋጅተዋል አዳራሽ እዛ ህዝቡን ወደ ቤተ ክርስቲያን የሚመጣውን ወንጌል ላይ እየሰበኩ ያስቀሩታል እና እዚህ ሰፈር አንድ መናፍቃን አዳራሽ ገብተዋል እዛ ህዝቡ እየሄደ ነው ታምራት እያሳዩ ነው እኛም ግራ ገብተዋል ወደዛ እንሄድ ነው ይላሉ የት አካባቢ ብለው ይጠይቃሉ አካባቢ ነገራቸው ወደዛ አካባቢ እኛ አባት ቆማቸውን አስቀምጠው ቀሚሳቸውን አውልቀው ቀጥታ ይሄዳል አውልቀው ሲሄዱ ኮት ለብሰው ክራባት አድርገው ሄዱ ሲሄዱ እዛ አንደኛው ፍልስጤም ይናገራል አንደኛው ተረሶ ይተረጉማል በቃ እንደዛ የንግግር ሲዘቡ ግራ ገባቸው ከቤት መጥቶ መጽሐፍ ያነቁ በምሳሌ የሚናገር በምሳሌ የሚናገር ሆኖ ዛ አጣሪ ናቸው ዋከ በምሳሌ የሚናገር አንደኛው በምሳሌ የሚናገር ስጦታ ለአንደኛው በምሳሌ የተነገረው የመተርጎም ስጦታ ተሰጥቶ የሚል ቃል ከመጽሐፍ ቅዱስ ያነባል አሃ ታዲያ እነዚህ ሰዎች በእውነት ምሳሌ ተገባቸው እየተረጎሙ ነው ብለው ግራ ይገባቸዋል እና በጣም ግራ ገባቸው ተደነቁና ለማንኛውም መንፈስ ሙሉ አስመኑ መናፍስት ግን ከማን እንደሆነ መርምሩ ይላል ስለዚህ እስቲ ለመርምረው ይሉና እኛ አባት ወቅማን ይዘው ተዘጋጅተው ይሄዳሉ ይሄድና እዛ አዳራሻቸው ገብተው ተዘጋጅተዋል በልሳን ሲናገሩ ይሰማል የሚተረጉመውን ሰውዬ ተረሶ ይተረጉማል ቆይ እኔ የምናገረው ልሳን ከተረጉሙልኝ በእውነት እውነተኞች ናቸው እቀበላቸዋለሁ አምኜ እገባለሁ አሁን አሉ ካልተረጎሙ ግን ውሸተኞች ናቸው ከያዙ ያዙ ከያዝኳቸው ሊያዙ ብሎ ራሳቸው ብሎ ጠዋት አደረገ በማታ ገቡና መዝሙረ ዳዊት ምዕራፍ አንድ ከቁጥር አንድ እስከ መጨረሻው ድረስ ያለው በቃላቸው ያውቁታል ከግዕዝ ፈረንጅ እንግዲህ ግዕዝ አያውቅም እንኳን ፈረንጅ እኛ ኢትዮጵያውያንም አናውቅም የአባቶቻችን ቋንቋ የሃይማኖታችን ቋንቋ ብዙዎቻችን እና ያንን ግዕዝ ከቁጥር አንድ ጀምሮ ይወርዳል ፉካሬ በጣርቃ ነው ዛጣ መዝሙር በዳዊት ሃሌሉያ ጽሁበቲ በወረ በምክረረቢያ ወደይ ቆመ ተብሎ ዛጣ እያሉ ከመጨረሻ ድረስ ወረዱና ቆመ ነው ፈረሰው ልክ እንደሆነ ናፍቃ ልዘውየ ሃሌሉያ አሉና ቁቻ ፈረንጅ ተረማ ሊተረጉሞ ሊተረጉሞ ተረታና ፉካሬ ትንሰንባቸዋ ከአፍሪካ ሀገር የመጣ የኢትዮጵያዊ የጥቁር ጌታ ሲቀበል እናንተ ግን ንስሐ የማትገቡት የታለ ማስተካከሉ ለምን ለምን ትርጉሙ ይሄ ፈረንጅ ከእግዚአብሔር ተናገረዋል ግን ትርጉሙ ይሄ አይደለም ፉካሬ ዲዘምበር አፍሪካ ፉካሬ
የሚለው ቃል በመዝሙረ ዳዊት ምዕራፍ 1 ላይ ቅድም በሚያው ላይ ያነበብኩላችሁ ቃል ነው። ምዝጉን ነው ለክፎች ነገር ያልሄደ ዋዘኞችም መንገድ በአቀተኞች መንገድ ያልቆመ ዋዘኞችም ወንበር ያልተቀመጠ ማለት ነው። እነዚህ ፉቃሪ የሚለው አፍሪካዊ ነበርኩ። እንደዚህ አይነት የስጋ ችምታዊ ትርጉም ነው የሚሰሩ እውነተኛ ትርጉም አይደለም። አስተውል